ምቹ የሆነውን የአየር ጸባይና ምርታማነትን የሚያሳድጉ የተለያዩ ስትራቴጂዎችን በመጠቀም የሰብል የጓሮ አታክልትና የፍራፍሬ ምርቶችን በማምረት እንዲሁም በሌማት ቱርፋት ስራዎች ውጤታማ መሆናቸውን በወላይታ ዞን ዳሙት ሶሬ ወረዳ ያነጋገር ናቸው አርሶ አደሮች ተናግረዋል ከሁለት ሺ በላይ እግር አለ በማሳይ ሌለኛው ደግሞ ኤክስፖርት ለማድረግ ነው ሙዚም እያሰፈው ያለሁት ለወደፊት ሙዚም ኤክስፖርት ይሆናል እየተባለ ነው ስለዚህ እኔም ብቻ ለምን አንድ መኪና ብሆንም ለምን ኤክስፖርት አላስደርግም እያመራትኩ ነው ያለሁት ሌለኛው ወረዳ ግብርናና ዞን ግብርና በመተባበር ለአርሶደር የተሻለ አፍካዶ ዝርያም እየሰጡ ስለሆነ እንን አፍካቶስ ዝርያ በስፋት አሁን እኔ ማሳ አሁን ከሀምሳ በላይ የተዳቀለ አቮካዶ ዝርያ አለ በቆሎን አመርታለሁ ድንችን አመርታለሁ ስንድን አመርታለሁ ጎደሬን ተክላለሁ እንሰት አለኝ ቡና አለኝ የመሳሰሉትን በአካባቢ የሚመረቱ ነገሮችን ሁሉንም ለማምረት ጥረት አደረጋለሁ ከኬንያ የወጣ ሰሙት ተሰባብሮ ይጣራል በማሽን ተጣርቶ መወጣው ደግሞ ልጣጩ ሰፈፉ ሰም ተጋግሮ ደግሞ አንድ ኪሎ ሰም እስከ ስድስት መቶ ሀሳ ብር ነው አንድ ኪሎስ ሰም ማሩ አምስት መቶ ብር ነው አምስት እስ አራት እስከ አምስት መቶ ብር ሰሙ ግን ከአምስት እስከ ስድስት እስከ ሰባት መቶ ብር ይወስዳል ሰም አርሷደሮቹ በግብርና ስራ በተለያዩ ዘርፎች የተሻለ ምርት በማግኘት ከቤት ፍጆት አልፎ ለገበያም በማቅረብ ልጆቻቸውን ለማስተማርና ኑሯቸውን መለወጥ እንደቻሉም ገልጸዋል እነኛን ልጆች እኔ እንደ አርሷደር ያስተማርኩት ሌላ ማንም አጋዥ እና እኔና እግዚአብሔርነን ከዚህ ቡና ነው ያስተማርኳቸው ድንች አሁን አምና እንደዚህ እንደመጀመሪያው የበልገው ጊዜውን እስከ ሰባ ኩንታል አገኝቻለሁኝ እንደ ዋወቅቶ ገበያ ሽጭ እስ ሞቶ ሽብር ንሽ ሽጭ አገኝቻሉ ለእኔ ሶስት ሴቶችና ሶስት ወንዶች አሉ እ ቤተሰበን ከእኔና ከባለቤ ስምንት አባ ወራነኝ ያን የምተደረው ከማሳ ሳይሆን ከንብር ደባታ ውጤት ነው ከማር ነው ከሰም ከሙጫ ነው ከፎለን አቫ ዱቀት ነው ይ ሁሉም ወደ ብር ይቀየራል ከዛ እንግዲህ እያስተማርኩ ለውጥ ያለው ወት ኖ በቤምበተለያዩ አቅጣጫ በከተማ በገጠርም በተለያዩ ማዘጋጃዎችን በሰሪቼ ከሰው ጋር ተቆጥሬ ያለው ምንጩ ከዚህ ምርት ነው በግብርና ስራ የተሻለ ምርት ለማግኘት አርሶ አደሮቹ እየታተሩ ቢሆንም አንዳንድ ጊዜ በሰብልና በእንስሳት ላይ የሚከሰት በሽታ ምርትና ምርታማነትን እንዳያደናቅፍ ዘንድ የሚመለከታቸው አካላት መፍትሄ እንዲሰጡ ጠይቀዋል የእንስት በሽታ ጨርሷል ይሄ ማሳ አጠቃላይ ቡና ይሄ እንስት ጠልጠል ተደርጎ አዲስ ጊዜ ቅርብ ጊዜ የተከልኩት ነው በሽታ ኃይለኛ ነው የበሽታ ችግር አለ በዛፍ ቅጠል የወደቀው በሽታ የዛፉ ጭራሽ የንቦችን ዝርያ ከሀገር እንዲጠፋ አድርጓል በተቻለ መጠን የሞቱ ሞቱ ቢያንሱ ያሉትም እየሰሩ ናቸው ማይፈታ ችግር ሆኖ የሚያስቸግረን ማላበሪያ አቅርቦት ግብአት በወቅቱ ባለመቅረቡ ዘሩ በወቅቱ ባለመቅረቡ በዚህ ምክንያት እጅግ በጣም እንቸገራለን እኔ ለምሳሌ ይህን ድንሽ ተክል አንድ ሸራን ማዳበሪያ 4500 ብር ሁለት ኩንታል አንድ ሁለት ኩንታል ማዳበሪያ ገዝቼ ነው ድንች ነው የተከልኩት ሁለት ኩንታል ማዳበሪያ 18000 ብር አውጥቼ ነው የገዛሁት የወረዳው ግብርና ጽፈት ቤት በበኩሉ በግብርና ስራ ላርሱ አደሩ ማነቆ የሚሆኑ የተለያዩ ችግሮችን ሳይንሳዊ ዘዴዎችን ተጠቅሞ በመቅረፍ የአርሶ አደሩን ምርታማነት ለማሳደግ እየሰራ መሆኑን ገልጿል አርሱ አደሩ ከመዝራታቸው በፊት አስፈላጊው ግብአት በየባራይቲው መቅረብ መቻል አለበት ይህን የሚያደርጉ አካላት ኢኳል የሆነ ዲስትሪቢሽን ለወራዳዎችም እንደ የፖቴንሻላቸው ለይተው ማዘጋጀት መቻል አለባቸው በሽታ ያጠቀውን ኢንሰቲቭም ጭምር ራቅ ባለ ቦታ ወስዶ ቆፍሮ በመቅበር በሽታውን መከታተል መቆጣጠር ይቻላል በፊትም ነበር እኮ በሽታ እኛ ልጅ ሆነን የኛ አባቶች አያቶች በነበሩ ሰዓትም የእንሰት በሽታ ነበረ በነበረ ሰዓት ነው አባቶቻችን እየተከሉ እስካሁን ድረስ ያቆዩልን አሁን እኛም አሁን ያጋጠመንን ችግር መቆጣጠር እንችላለን በወረዳው በበልግ ስራ ከ927 ኩንታል በላይ ምርት ከሰብል ና ለመሰብሰብ ታቅዶ እየተሰራ መሆኑን የወረዳው ዋና አስተዳዳሪ አቶ እያሱላ ቾሬ ተናግረዋል ወደ 9 የሚሆን ማሳ ሙሉ በሙሉ በሰብል ልማት ላይ የተሸፈነበት ሁኔታ ነው ያለው ከዚህ እናገኛለን ብለን ያቀን ነው ግባል የምርታማነት ግብ እግዚአብሔር ፍቃድ ከሆነ ከቅዱ አንጻር ወደ 927 ሺ የሚሆን ኩምታል በተለያዩ በአዘሬት በአዘሬት በስራ ስር በጓሮ ይሄንን ምርት እናገኛለን ለአቅደን እየሰራን እንገኛለን ያርሱ አደሩን ምርትና ምርታማነት ለማሳደግ ከግብርና ባለሙያዎች የሚደረገው ድጋፍ ተጠናክሮ ሊቀጥል እንደሚገባ ተመላክቷል